እንዴት ዋልክ አሌክሶ? ደህና ነኝ አዩ ይመስገን። እንዴት አለ? አለ ሰሞኑን ጠፋ ብለሃልና እንኳን ደህና መጣለህ። እንኳን ደህና ቆየኸኝ። በጣም አሪፍ። የሻምፒየንስ ሊግ ጨዋታዎችን እናንሳ። እንደው እንደ መንደርደሪያ ትላንትና እንግዲህ ሊቨርፑል 2-0 ተመርቶ ነው 3-2 ጨዋታውን ያሸነፈው እና ያ በሻምፒየንስ ሊግ ሊቨርፑል ባንፊልድ ሲጫወት ተጋጣሚዎቹን የሚያፈከርክበት አይነት አትሞስፌር በስታዲዮ ዴላ ሴራሚካም ነበርና የሊቨርፑል ተጫዋቾች በጣም ኢሞሽናል ነበሩ። ብዙ ስህተቶች ይሰሩ ነበር። የመጀመሪያው አጋማሽ ላይ ሁለት ጎሎች ተቆጥረውባቸዋል። ደሚሸተተው ቪያሪያልም ተጨማሪ ጎል ለማስቆጠር ሙከራ እያደረገ ነው። ባንፊልድ ግብ ጠባቂውን አሊሰን ለመፈተን እድሉ እንኳን ያልነበረው ቪያሪያል ሶስተኛውን ጎል አስቆጥሮ አግሪጌት ወይም ደግሞ የድምር ውጤቱን ወደማይደረስበት ከፍታ የሚወስደ ይመስል ነበር በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን ነገሮች ተለዋውጠዋል እና እንደው ለዚህ ማሳያ የርገን ክሎፕ ያው በቪዲዮ ትንተና ከሚያምኑ በቪዲዮ ትንተና ከሚሰሩ ሰዎች አንዱ ናቸው እና ሁልጊዜም የመጀመሪያው አጋማሽ ከተጠናቀቀ በኋላ ረፍት ላይ ለተጫዋቾቻቸው የመጀመሪያው አጋማሽ ላይ ጥሩ የሰሩትንና ሊቀጥል የሚገባውን የተሳሳቱትንና መታረም ያለበትን ነገር ያሳዩቸዋል እና ትላንትና ለምክትላቸው ፒተር ክራይቬት ጠይቀውት ነበር እና በመጀመሪያው አጋማሽ በጣም አሪፍ ያደረግ ነው ወይ ደግሞ ጥሩ የተጫወትንበትን የጨዋታ ፌዝ ወይ ደግሞ የጨዋታ አንዱ አካል መዛ አውጣልኝ እና እሱ ላይ መነጋገር ፈልጋለሁ ብለውት ነበር እና ከዛ በኋላ ግን አገኘህልኝ ወይ ብለው ሲጠይቁት አይ በፍጹም አላገኘሁልህም፣ የለም ምንም። ሊቨርፑል እንደ ቡድን በሁለተኛው አጋማሽ ቢቀጥልበት ወይ ደግሞ ይሄንን በተሻለ መንገድ ቢሰራው ብዬ ምሰጥህ የቪዲዮ ትንተና የለም አሉት እና ስለዚህ ሊቨርፑል ምናልባት በየርገን ክሎፕ የአሰልጣኝነት ዘመን በጣም ከረዥም ጊዜ በኋላ የቪዲዮ ትንተና ያልተጠቀመበት ብቸኛው የመጀመሪያ 45 ይመስል ነበር የበቀደም ወይ ደግሞ የትላንትናው እና ከዛ ይልቅ ታክቲካቸውን ትዊክ በማድረግ እና ተጫዋቾቻቸውን በማነሳሳት ብቻ ሁለተኛውን 45 መቀየር መርጠዋል ተብሏል እና የዚህን ያክል ክፉ ነበር የሊቨርፑል 45፣ የዛን ያክል ደግሞ ቪያሪያል ጥሩ ነበር እና የእውነት የሊቨርፑል ድል የሚቀለበስ ይመስል ነበር አይደል? የመጀመሪያውን 45 ስናየው ቪያሪያል በሁለተኛው አጋማሽ እንደዚህ መቀጠል ይችላሉ የሚለው ነበር የኔ ጥያቄ። ማለት በዛ አይነት ኢንቴንሲቲ በዛ አይነት ኤነርጂ ስለነበር የተጫወቱት ሁለተኛው አጋማሽ ላይ መድገም እንደማይችሉ ምልክት ነበር እና እንዲያውም አንዲ ሮበርትሰን ከጨዋታው በኋላ የርገን ክሎፕ ምን ቢሏችሁ ነው በረፍት ሰዓት እንደዛ ጥሩ የተጫወታችሁት ከረፍት በኋላ ብለው ሲጠይቁት መጀመሪያ ሁላችሁም ተረጋጉ፣ ቪያሪያል ሁለተኛውን አጋማሽ እንደዚህ አይቀጥልም ብለው ነገሩን ብሏል እና እንዳልከው 2-0 ሆነዋል። የመጀመሪያውን ውጤት አቻ ሆነው ነበር እስከ ረፍት ሲወጡ። በቃ ሁለቱም ቡድኖች 2-2 ነበሩ በሁለቱ ጨዋታዎች ድምር ውጤት። ግን ትልቁ ጥያቄ የነበረው ቪያሪያል በዛ አይነት ተጨማሪ ኢንቴንሲቲ የሚቀጥለውን 45 ደቂቃ መቀጠል በጣም አስቸጋሪ ነው። እንደዚህ አይነት ቡድንም ስላልሆነ እንደዚህ አይነት ቡድንም አይደለም። ልክ ነው። ለእንደዚህ አይነት ነገር እንግዳ ነው። ግን የመጀመሪያውን አጋማሽ ብቻ እንዳልከው ትላንትና አንዳንድ ሰዎች በዛው በቪያሪያል አካባቢ እንደ ዘነበው ኃይለኛ ዝናብ ነው በሚሊሊትር 47 ነው ይዘንብ የነበረው። በጣም ከባድ ኃይለኛ ቶረንተል የሚሉት ኃይለኛ ከባድ ዝናብ ነበር የነበረው እና እንዲያውም ወደ ፕሬስ ቦክስ ሁሉ ለመግባት ቪያሪያል ቢኖች ሁሉ አዘጋጅቶ ነበር። በጣም ከባድ ዝናብ ነው የነበረው። ግን ስቴዲየም ውስጥ ዝናብ እንደ አራሰው ስቴዲየም ሳይሆን እንደ ሚንቀለቀል ሰዓት ነው ደጋፊዎቹ ቡድናቸውን የደግፉ የነበሩት እና እንዲያውም ሮበርትሰን ወጥቶ ልክ አንፊልድ ለእኛ ምሽግ እንደሆነው ኤል ማድሪጋል ወይም ሴራሚካ በስፖንሰርሺፕ ስሙ ልክ እንደዚ አይነት ደመቅ ያው የሴራሚክ አምራችም ስለሆኑ ባለቤቱ ለዛ ነው በዛ ስም የሚሰየሙ እና እንደዚ አይነት አትሞስፌር ነበሩ። እሱ አግዟቸዋል የሚል አስተያየት ሰጥቷል። ለእነሱ ግን ለቪያሪያሎች በሜዳቸው ጥሩ መጫወት በዚህ ውድድር ዘመን አዲስ ነገር አይደለም። ባየር ሚኒክን ማሸነፋቸው ከዩቬንቱስ ጋቻ መውጣታቸው ብቻ ሳይሆን በላሊጋም ከሪያል ማድሪድ ጋር 0-0 ነው የተለያዩት፣ ስለዚህ አልተሸነፉም። ከአትሌቲኮ ማድሪድ ጋር 2-2 ነው የተለያዩት። ትልልቅ ቡድኖችን ሲገጥሙ በሜዳቸው ያስቸግራሉ፣ ትልቅ ፋክተር ነው ማለት ነው። ግን ጨዋታን ሁልጊዜ የሚለውጥ አንድ ትልቅ ነገር ቢኖር ጎል ነው እና በ172 ሰከንድ ነው የመጀመሪያው ጎል የገባው ቡላይ ዲያ ያስቆጠረው ጎል እና ያጠቃላይ ሊቨርፑልን አንሴትል ያደረገው ያ በ172ኛው ሰከንድ ጨዋታው እንደተጀመረ የተቆጠረው ጎል አንድ ራሳቸው ፔፕ ሊንደርስ
የኮች ቮይስ የሚባል አንድ ድረገጽ አለ የዩቲዩብ ቪዲዮዎችም ይሰራል እና ሳቸው ለእግር ኳስ ተጫዋች ትልቁ ጣላቱ ዳውት ነው ይላሉ ጥርጣሬ ነው ይላሉ እና የሊቨርፑል ተጫዋቾች ገና በሶስተኛው ደቂቃ ነው ራሳቸውን መጣራጣር የጀመሩት ምክንያቱም አርሊ ጎል ገባ ምን ታክቲክ ስትራቴጂ የጫዋታ አቀድ የምናም ብዙ ነው አይስተለን እንደሰምታችኋል የተከበራችሁ ፎርማሊሽን የስፖርት 65 ፕሮግራማችን ተጀምሯል አባታችን ነው ግለት ተዋት ይችላል እና ለሊቨርፑል ተጫዋቾች ጎሉ የተቆጠረው ገና በጠዋት ነው እና ሊቨርፑል በዚህ ውድድር ዘመን ምናደንቀውን አብዛኛውን ኳሊቲውን አጥቶ እስካሁን ድረስ ለአራት ውድድሮች እየተፎካከረ ያለውን ቡድን ጥላ ብቻ መስሎ ነበር ያጠናቀቀውና እኔም ይመስለኝ ገና በ171ኛው ሰከንድ የተቆጠረው ጎል የመጀመሪያ አጋማሽ ሲታይ የሊቨርፑል ተጫዋቾች በተጋጣሚ የፍጹም ቅጣት ምት ሳጥን ውስጥ ኳስ የነኩት 3 ጊዜ ብቻ ነው እንደ ቡድን አስደንጋጭ ነው በጣም እና ክሎፕም ምን ይላሉ ከጨዋታው በኋላ በመጀመሪያ በተለይ ጎል ከተቆጠረብን በኋላ እያንዳንዱን ውሳኔያችንን ራሽ እናደርገው ነበር ረጋ ብሎ ማሰብ ጨዋታውን ኮንትሮል ለማድረግ መሞከር አልነበረም የመጀመሪያው ጎል አንሴትል አርጎናል እና አንደኛ ራሳችን ብዙ ክፍት ቦታዎችን እንተው ነበር ሁለተኛ ውሳኔዎቻችን ይጣደፉ ነበር በተለይ ናቪጌተርን ሲያደርግ ነበር ምን ተመሳሳይ ቦታ ከማሽተን ያለ ምክንያት ከማሽተን ተመሳሳይ ቦታ ላይ ተመሳሳይ ቦታ በቂ ሙቭመንት አልነበረም ከፊት የነበሩ 3 ተጫዋቾች ወደፊትና ወደ ጎን በጣም ተለጥጠው ፊክስድ ቦታ ይዘው ነበር ፍሌክሲቢሊቲ አልነበረውም በቂ ሙቭመንት አልነበረውም ሚል አሰሰተዋል እና ጀመረ አጋማሽ ላይ 11 ስህተት ነበር ብለዋል ስለ 11ም ተጫዋቾች ሲያወሩ የሚገርም ነው የቪያሪያልና ኡናይሜሪ በመጀመሪያው ጨዋታ አንድ በጅጉ የተተቹት ልክ ነው ቪያሪያል ከሊቨርፑል ጋር በስኳድ ጥራት በሁለቱ ክለቦች መጣን ሲታይ ሊቨርፑል ለምን ፊት ለፊት አልገጠመውም ልትላት ይችላል 6 ጥፍ ነው ሊቨርፑል ከቪያሪያል የሚያጠው የ100 ሚሊዮን በጀት ነው ቪያሪያል ለሊቨርፑል ደግሞ እዛ 6 ጥፍ ነው ልክ ነው ስለዚህ እሱ ደግሞ ይወስነዋል የቡድኖቹን ትልቀት በዚህ ምክንያት እንደዚህ አይነት ሚኒማሊስት አጫውት ለመጫውት መሞከራቸው ለተቻት ይችላል ግን ምንም የማጥቃት ፍላጎት ሳይዙ ነበር የተጫወቱትና ግን ደግሞ ተገደውስ ነው ማለት አይቻለም ሊቨርፑል አሁን የአንፊልዱን ጨዋታ ስታዩ ገና ከጅምሩ ጨዋታውን የጀመረበት ኢንቴንሲቲ የሚጫወትበት መንገድ ቀደም አሁን ቪያሪያል 45 ደቂቃ ከተጫወተ በኋላ በሁለተኛው 45 አይደግሞም የሚል ጥርጣሬ ያደረብ ከቪያሪያል አጫውት ባህሪ በዛ ያው በልህ ጀራርድ ሞሬኖ ሳይኖር ሲቀር የበለጠ የመጀመሪያው ጨዋታ ላይ ልክ የትላንትናውም ጨዋታ ላይ ተቀይሮ ወጥቷል እና ሲጫወትም ይደርሳል ለዚህ ጨዋታ አይደርስም እየተባለ ሀፊት ሆኖ ነው የተጫወተው ለማጥቃታቸው በጣም አስፈልጋቸው ተጫዋች ነው ኤሜሪም ከጨዋታው በኋላ መጀመሪያ ዳንጁማ አይለንም ወደ ትላንትናው ጨዋታ ይዘውት አልመጡም ሁለተኛ ግን ራሱ ዋና ሪፈረንስ ስትራይከራችን ጀራርድ ሞሬኖ እሱ የለንም ብለዋል እና እሱ ላይ ተንጠለጠለ መሆኑ ነው እሱ ፊትነት ላይ የተመሰረተ ቡድን መሆኑ ነው እንጂ እንዳልከው የአንፊልዱ ጨዋታ ላይ ፕሬስ ያድርጉ ማለት አይደለም ልክ እንደ ትላንትናው በተጋጣሚ አንዳንዴ ተገደህም እንደዛው እንድትጣ የተጋጣሚ ቡድን እንደ ያስገድዳል ግን ችግሩ የሆነ ክሊር የነ ከጨዋታው መጀመሪያ ጀምሮ ኡናይሜሪ የመልሶ ማጥቃት የጨዋታ ቅድም የነበራቸው አይመስልም እዚህ ድረስም ያመጣቸው ኤፊሸንሲ ነው ያለፉትን 7 ኢላማቸውን የተጠበቁ ሙከራዎች 7ቱን ማስቆጥሯቸው ኤፊሸንት ቡድን ያገኛቸውን ትላንትናም 2 ኢላማቸውን የተጠበቁ ሙከራዎች ያድርጎን 2ቱን ያስቆጠረው ከባየር ሚኒክ ጋር ተመሳሳይ ነው ያደረገው 2 ኢላማቸውን የተጠበቁ ሙከራዎች ያድርጎ ነው ያሸነፈው ግን ለሊቨርፑል በጣም እንግዳ ቡድን ነበር ኢብራሂማ ኮናቴ ድንገት ረጅም ኳስ ይልካል ፍጹም ፕሬሸር መቋቋም እንደማይችል አይነት ተጫዋች ተደናብሮ ነው እንደዛን ረጅም ኳሶች ይጥል የነበረው እንዳልኩት ናቢኬታ ብዙ የተሳሳቱ ውሳኔዎች ያደርግ ነበር አንደኛው ራሳቸው የርገን ክሎፕ በዚህ ውድድር ዘመን ቡርኔጂክ ተሻሽሎበታል የሚሉት ነገር ኮንትሮል ጨዋታን በቁጥጥር ስር ማዋል ማለት ነው እና ይሄንን በትላንትናው ጨዋታ ላይ በመጀመሪያው አጋማሽ ፍጹም አልነበራቸውም እንዲያውም አንድ ቦታ ላይ ሳይ በቻምፒየንስ ሊግ ኳስ ቅብብል ስኬታቸው በዚህ ውድድር ዘመን 66.6 በመቶ ነው የትላንትናው የመጀመሪያ አጋማሽ ላይ ሌሎች ከዚህ በፊት ያደረጓቸው ጨዋታዎች በሙሉ በታይ በቻምፒየንስ ሊግ ሁሉም ከ80 በመቶ በታች ናቸው ከበላይ ናቸው ከሚላን ጋር 84.5 ከፖርቶ ጋር 85.5 ከአትሌቲኮ ማድሪድ ጋር 88 እና 89 በሁለቱ ጨዋታዎች ከፖርቶ ጋር የመልሱ ጨዋታ ላይ አነስተኛ የነበረው እስከ ትላንትና ድረስ ከፖርቶ ጋር ነው ያው ፕሬስ የሚያደርግ ቡድን ነው ፖርቶ 80% ነው የነበረው እስከዛ እስከ ትላንትናው ድረስ ዝቅተኛው 80% ነው የነበረው ከኢንተር ጋር 81 በአንፊልድ 87 ከዛው ከኢንተር ጋር ከቤንፊካ ጋር በሁለቱ ጨዋታዎች 87 እና 84 ከቪያሪያል ጋር አንፊልድ ላይ 83 ነበር ትላንት 66 በመቶ ነበር የነበረው ይሄ ስለ ሊቨርፑል ተጫዋች 75 በታች ወርዶ ያውቀም ነው የሚለው እሱ ደግሞ በሌሎቹ ውድድሮች በቻምፒየንስ ሊግ ግን ከ80 በታች ወርዶ ያውቀም
እንደምንም ሆኖ ግን በቻምፒየንስ ሊግ በአምስት አመቶስ ለሶስተኛ ጊዜ ለቻምፒየንስ ሊግ ፍጻሜ አልፈዋል እና ሁለተኛው አጋማሽ ነው ይሄንን ያደረ የመጀመሪያው አጋማሽ ላይ ግን የሊቨርፑል ብቻ ድክመት አይደለም የፐርሰንቴጁ እንደዚህ ማነስ የቪያሪያል ፕሬሲንግ የሊቨርፑል ተጫዋቾች ምንድነው ተመቻችተው የማቀቢያ አንግሎችን እንዲፈልጉ አለመፍቀድ ያንን ኮንትሮል እንዲኖራቸው አለማድረግ እና ደግሞ ስፔኖቹ ማለት እንደሚወዱት በፎሬላንድ ወይም በተጋጣሚ ሜዳ ነው ረጅም ጊዜያቸውን ያጠፉት እና በደንብ ተሳክቶላቸው ነው አንደኛው ትልቁ የኔም ስጋት የነበረው በዚህ ኤነርጂ እንደዛ ያጣደፋቸው እንደዛ ፕሬስ ያደረጉ እንደዛ ኢንቴንሲቲ ያላቸው ሩጫዎችን ያደረግ ቪያሪያልን ብትሆን ኤሜሪ የሚያሰለጥኑትን ቡድን ብትሆን 90 ደቂቃ መጫወት ይከብድ ነበርና ውጤቱ ሊቀየር ይችላል በያሰብኩት ያኔ ነው ግን ክሎፕ የሚሉት ግን የፊዚካል አሁን አንዳንድ ልክ ሰዎች በኋላም ትዊትስ የተደረጉ አንዳንድ ጽሁፎች ላይ ተኮን ኦ መጨረሻ ላይ ሊቨርፑል መድከም ጀመረ ምክንያቱም የሊቨርፑልን ያህል ብዙ ጨዋታ ያደረገ ቡድን የለም በአውሮፓ በሁሉም ውድድሮች ላይ እስከ መጨረሻው ስላለ ማለት ነው እና የሊቨርፑል ተጫዋቾች አሁን ያንን የቪያሪያልን ኢንቴንሲቲ መቋቋም ስላልቻሉ ድካም ያየን ነው ሊቨርፑል ላይ የሚሉ ሰዎች ነበሩ እና ክሎፕ ድካም አይደለም የድካም ጉዳይ አልነበረም የአእምሮ ጉዳይ ነው አሉና የስቴዲየሙን ኢንቫይሮንመንት በጊዜ ጎል መቆጠሩን ተጫዋቾቹ ሌላ ጊዜ የማያደርጓቸውን ቴክኒካዊ ስህተቶች መስራታቸውን ተናገሩ የኬታን እንኳን ብቻ ስታይ የኬታ የኳስ ቅብብል ስኬት ትላንትና በመጀመሪያው አጋማሽ 65% ነበር የፋቢኞ 68 ነበር የቺያጎ አልካንታራ በአብዛኛው ከ90% በላይ ነው ኳስ የማቀበል ስኬቱ ትላንትና 73% ብቻ ነበር እኔ ስለ ሊቨርፑል ተጫዋቾች ከሚነግረኝ ድክመት በላይ ቪያሪያል የመጀመሪያውን አጋማሽ እንዴት የተሳካ ፕሬሲንግ እንደነበረው የሚያሳይ ነው ግን ይሄንን ለ90 ደቂቃ ይዞ መጨረስ በጣም ከባድ ነበር በተለይ በሊቨርፑል አይነት ማአት ኳሊቲ ያለው ከተጠባባቂ ወንበር እንደ ዲያሽ አይነት ተጫዋች ማስነሳት ለሚችል ቡድን ቶታሊ ጫዋታውን የቀየረው ተጫዋች እሱ ነው እና እንዲያውም ሜዳ ላይ ሲኖር ሊቨርፑል ይበልጥ ቀጥተኛ ይሆናል ሌላ ግን እዚሁ ላይ የክሎፕ የተናገሩት አንደኛው ነገር ልክ ረፍት ላይ ስመልበሻ ክፍል ስንገባ ለኔ አሁን ቀላል ነበር አሉ ቲም ቶኩ ምክንያቱም ሚሻሻለው ነገር ኦቪየስ ነበር አሁን አንዳንዴ የትኛው ቦታ እንደሚሻሻል ቀደም እንዳልከው የሆኑ የቪዲዮ ክሊፖች ፈልገው እሱን አሳይቶ እዚህ ጋር ነው ድክመቱ ምና ለማለት የሆነች ምርምር ታስፈልጋቸው ነበር ትላንትና ግን ድክመቱ እዛው ተሰጥቶ የሚታይ ነው ስለዚህ ለኔ ቀላል ነበር ብለዋል ድክመቱን ለማር ከዛ በታች መጥፎ ልንሆን አንችልም ነበርና እሱ እንዲያውም የመልበሻ ክፍል ይሄ ሃፍ ታይም ቲክቶክ የሚሉትን ማን ነው ቲም ቶክ የሚሉትን ቲክቶክ የለኝ እና አቅልሎልኛል ብለዋል እሱን ግን ሁለተኛው አጋማሽ ላይ ደግሞ ሌላ አይነት ፍጹም የተሻሻለ ሊቨርፑል ያየ ነው በዲያሽ መግባትም ነው ግን ደግሞ በመጀመሪያው አጋማሽ የሰነፉባቸውንም ነገሮች አሻሽለው ነው የተመለሱ ያለ ጥርጥር የሰነፉባቸውን በጣም ብዙ ነገሮች አሻሽለዋል እንዳልከው ደግሞ ቪያሪያል በዛ ልክ መጫወት ያልተሰራበት ወይ ደግሞ የቪያሪያል ተፈጥሮ ውስጥ የሌለ ነገር ስለሆነ ሊቨርፑል በራሱ አንድ ከክሎፕ ጋር የሚቸገርበት ነገር ይሄ ነው በተመሳሳይ ኢንቴንሲቲ እንደ ቡድን 90 ደቂቃ መጫወት ስለማይቻል ከኳስ ጋር ቡድን ማረፍ ይኖርበታል የሚለው ኮንሰፕት የኤርገን ክሎፕ አልነበረም እና ቡድናቸው ሁልጊዜም ያለማቋረጥ የሚሮጥ ያለማቋረጥ የሚለፋ ከ70 ደቂቃ በኋላ ግን የሚወርድ አይነት እና ጎሎች ኮንሲድ እንደሚያደርግ የሆነ ሲያስቸግራቸው አለ ቅድም እንዳልከው አሁን ደጋግሞ ስለ ኮንትሮል ማውራት የጀመሩት ሊቨርፑልም ጨዋታን በሚገባ ማስተዳደር የሚባለውን ነገር ከጊዜ ወደ ጊዜ እየተካነ የመጣው እና የሄቪ ፖሴሽን ቡድን እየሆነ የመጣው ሊቨርፑል ከዛ በኋላ ነው ስለዚህ አንድ የማትጠራጠረው ነገር ቪያሪያል አድርጎት የማያውቀውን ወይ ደግሞ ያልተሰራበትን ነገር እንደዚህ ባለ መንገድ ከመጫወት ስፔሻሊስቱ ሊቨርፑል ጋር በሙሉ 90 ደቂቃ መተግበር አለመቻሉ ልክ ነው በሁለተኛው አጋማሽ እንደዛ አይነት ነገር እንዳይኖር አድርጓል ስለ ጨዋታዎች ብዛት ስታወራ እንግዲህ ሊቨርፑል 57 ጨዋታዎች አድርጓል ከዚህ በኋላ 6 ጨዋታዎች ይጠብቁታል እንግዲህ በእነዚህ ሁሉ አጋጣሚዎች 3 ጊዜ ብቻ ነው የተሸነፈው እንዴት አይነት ለፍጹምነት የቀረበ ቡድን እንደሆነ የሚገርመው ይሄኛው ሊቨርፑል ካለፉት አመታት ሊቨርፑል የሚለየው ጎል ኮንሲድ ያረጋል ወይ ከጠንካራ የክሎፕ ሊቨርፑል የሚለየው ጎል ኮንሲድ ያረጋል ለምሳሌ ከሲቲ ጋር የነበረው ጨዋታ ላይ በጣም በፍጥነት 3 ጎሎች አግብቶ ከዛ በኋላ ግን 2 ጎሎች ኮንሲድ አድርጎ 3ኛው ጎል
ሳይጋ ማለት ብቻ ጫዋታው ተጠናቆም ይጨርስ አይነት ጎል አግብቶ ጎሉን ተከላክሎ ይደግሞ ሊቨርፑል 1-0 የሚያሸንፍ አይነት ቡድን እንዳልሆነ ጎል ኮንሲድ እንደሚያረጋግን እነዚህ ጫዋታዎች በጣም በተደጋጋሚ ያሳይተውናልና የርገን ክሎፕና ቡድናቸው በተመለከተ ግን ያለው ሌላ ነገር ልክ ቨርጅል ቫን ዳይክ ከትላንትናው ጫዋታ በኋላ ሲያወራ የመጀመሪያው ረፍት ላይ እንዳሰልጣኝ ነገሩን ነገር አሁንም ታዩ አሁንም ጫዋታው 0-0 ነው ክንያቱም እኛ 2-0 አሸንፈናል 2-0 እየመሩን ነው ስለዚህ እምንታወቀበት ነገር እናድርግ ወይ ደግሞ ሊቨርፑልን እንጫወት አዎ በቃ እንደ ሊቨርፑል እንጫወት ነው ያሉት እና እንዳልከው ትልቁ ችግር ያምሮ ስለነበረ አካላዊ ነገሩ እንዳለ ሆኖ ያምሮም ስለነበረ ማለት ነውና የቁጥሮችን ጉዳይ ደግሞ ካነሳ ቀደም አሁን ስለ ፓሲንግ አኩሬሲ ወይ ደግሞ በትክክል ስለተቀባበሏቸው ኳስ ስኬት ስለተዋራ ነበርና ምን ያክል ደካማ እንደነበሩ በመጀመሪያው አጋማሽ የምታዩ ለምሳሌ እንደ ተጫዋች መሐመድ ሳላ 12 ኳስ ብቻ ነው በመጀመሪያው አጋማሽ የነካው ዲዮጎ ጆታ 13 ኳሶች ነው የነካው እና አሰልጣኙ ደስተኛ ባይሆኑ ደስተኛ ማይሆኑባቸው ወይ ደግሞ ሊቨርፑል 2-0 ቢመራ በትክክል 2-0 የተመረበት ምክንያት በእነዚህ ቁጥሮችም በደንብ መታየት ይችላል እና ኢቭን ሳዲዮ ማኔንና መሐመድ ሳላህን ወይ ደግሞ ፉልባኮቻቸውን ስታይ ባቋቋም በጣም ለተቃጣሚ ሜዳ ተጠግተው ግን ደግሞ በጣም ተዘርዝረው ነበር የሚጫወቱት ይሄ አንደኛው ትልቁ ችግር ነበር በሁለተኛው አጋማሽ ግን በጣም ብዙ ነገር ተለውጧል ከመከራቸው 15 ሙከራዎች 13ቱን ያደረጉት በሁለተኛው አጋማሽ ነው ምን ያክል ልዩነት እንግዲህ ከ15ቱ 13ቱ ሁለተኛው አጋማሽ ላይ ነበር ማለት የመጀመሪያው አጋማሽ ላይ አልነበሩም ማለት ነው ስለዚህ ቪያሪያል ጨዋታውን መጨረስ የነበረበት ወይ ደግሞ ለሊቨርፑል ነገሩን ማክበድ ከነበረበት የመጀመሪያው አጋማሽ ላይ ሶስተኛውን ጎል ቢያስቆጥር ነበር የሚሆነው ለዚህ ነው ሳቸው እንግዲህ 11 ችግር ሮሽ ነበሩብን የሚል ገለጻም እንደዚህ የገለጹት የቪያሪያሉ ግብ ጠባቂ ሮይ ተሳስቷል እድለኛም አልነበረም ማለት ይቻላል ሁለቱ ጎሎች ላይ ተቀጥሰኛ ተጠያቂ ሊሆን የሚችልበት እድል ስላለ ሊቨርፑል እንግዲህ አንድ ሁለቱ ጎሎች የተቆጠሩት ሶስተኛው ደግሞ ከራሱ ሳጥን ወጥቶ ነው ስተት የሰራ እንዳልከው በሁለተኛው አጋማሽ በጣም ግን እንደስላንት ነው አነጥሩ እግር ኳስ ጨዋታ ለማይታችን ግን ቪያሪያል እና አሰልጣኙም ተጫዋቾቹም ትልቅ ዋጋ የሚገባቸው ይመስለኛል ሲሴ ፖዴ ምናን ይቻላል አው ምናምን የሚል መዝሙር ነው ይሰማ የነበረው ስቴዲየም ውስጥ ይቻላል እኮ ብቻ ሳይሆን እንደውም እነሱ 120 ደቂቃው ላይ አይደለም ይቻላል ከነበሩት ባነሮች አንዳንዶቹ በ90 ደቂቃ እንችላለን ልክ ነው 90 ደቂቃ ማድረግ እንችላለን ይቀለበሳል እናደርገዋለን ነበር እንደዚህ አይነት እምነት ነው የነበራቸው እና እንዲያውም አንድ ሰው ሲናገር በከተማው ውስጥ ያለው ትንሽ ከተማ ነው ብዙ ጊዜ አንተም እንደምታነሳው ትንሽ ከተማ ነው 50 ሺህ ሰዎች ነው 50 ሺህ ሰዎች ከተማ ነው እና ሁሉም ሰው 50 ሺህም ሰው እግር ኳስ ይወዳል ማለት አይደለም ግን 50 ሺህም ሰው ራሱን ከቪያሪያል አይደንቲቲ ጋር የሚያይ ነው እግር ኳስን እንኳን የማይወድ ቢሆን ስለዚህ ከተማው ውስጥ ወይ ስቴዲየም ውስጥ ላንተና እንደዚህ አይነት ድባብ ሲኖር የሆነ የሚደግፉት የእግር ኳስ ቡድንን የሚወዱትን የእግር ኳስ ቡድን ለመደገፍ እንደገቡ ሰዎች ብቻ አልነበረም ለሆነ ለግል ጣፈንታቸው እንደሚፋለሙ አይነት ሰዎች ነበሩ ስቴዲየም ውስጥ ያ ድባብ በጣም ያስገርም ነበር ስለዚህ ተጫዋቾቹም ደጋፊዎቹም አሰልጣኙም ጭምር ያንን አድርገዋል እንዲያውም ከጨዋታው በፊት ምን ብለው ነበር ኡናይ ኤሜሪ ይሄ የኔ የቪያሪያል ቡድን የካልኩሌቲንግ ኤሰንስ አለው አሉ ምንም ቢሆን በኬኦስ አይደለም ወይ የሆነ ትርምስ በመፍጠር አይደለም ጨዋታ ማሸነፍ እና በዛ ትርምስ ውስጥ ማበብ አይደለም እንፈልገው እንዲህ አይነት ከባድ ሁኔታ ውስጥም ያየ ኖረንም ጭምር በስሌት በማስተዋል በካልኩሌሽን ነው መጫወት እንፈልገው አሉ የመጀመሪያው አጋማሽ ላይ ልክ ነው ካልኩሌሽን አሉ ግን በአብዛኛው ስሜት ኢንቴንሲቲ አግሬሽን ግለት እነዚህ ነገሮች ናቸው የነበሩት ተጫዋቾቻቸው ይሄንን በሙሉ ሰጥተዋቸዋል ግን በአንድ በኩል የዚህ የኳሊቲ ተጫዋቾች ጉዳይ ግን ቀላል አይደለም የሉዊስ ዲያስ መግባት ቀላል አይደለም እናሱ ነው እንዲያውም ትላንትና ሊቨርፑሎችን ከቅዠት ወደሚራመድ ህልም ቀየራቸው የተባለው ግን ብቻውን አይደለም እሱ የመጀመሪያው አጋማሽ ላይ አንድ እኔ እንደሚመስለኝ ዳንጁማ ለመኖር ምክንያት ሆኖ የበለጠ አሁን ዳንጁማ ቢኖር ከግራ መነሳት የሚወደ ተጫዋች ስለሆነ ከትሬንት አሌክዛንደር አርኖልድ የሚተው ቦታዎችን ያጠቃ ነበር ልክ በትላንትናው አይነት እቅድ እንኳን ቢጫወቱ ትላንትና ግን ራሳቸው ክሎፕም ከጨዋታው በኋላ የሁለቱ የመስመር ተከላካዮቻችን የቦታ አያያዝ ፍጹም ትክክል አልነበረም በተለይ የሮበርትሰን ብለዋል ምንም አደጋ ልንፈጥር በማንችልበት ሁኔታ ጭምር ወደፊትና ደግሞ ወደ ጎን በጣም ተለጥጦ ወደፊት ሄዶ በቦታ አይተው ነበር ራሳቸው ኤሜሪም
ከትሬንት አሌክዛንደር አርኖልድ ይልቅ ብዙ ጊዜ የሚነሳው ከሱ ጀርባ ያለውን ቦታ እሱ ያተጫዋች ያለው የመከላከል ድክመትን ተጋጣሚ ቡድን አሰልጣኞች እና ተጋጣሚ ቡድን ተጫዋቾች ኢላማ ያደርጓቸዋል ይባል ነበር። ትላንትና ግን የአንዲ ሮበርትሰንን ቦታ ነው በመጀመሪያው አጋማሽ ኢላማ ያደረጉት። ፎከሱ ማጥቃቱ ምንም ፎከስ አልነበረውም። በምን አይነት መንገድ ማጥቃት እንደሚፈልጉ አይታወቅም። ሁለተኛው አጋማሽ ላይ ግን ዲያሽ ከገባ በኋላ ሁሉም የሊቨርፑል ማጥቃቶች በሱ በኩል ነበር ይደረጉ የነበሩት። አሁን እንግዲህ ብዙ ጊዜ እንዳነሳ ነው የታቀደበት ዝውውር አይደለም። አንዳንድ ጊዜ እንዲህ አይነት ተጫዋቾችን እድል ተቀላቅሎበት ነው የምታገኙ። አሁን ቶተንሃም ፕሮቮክ ባያረጋቸው ኖሮ ይሄን ተጫዋች ጥር ላይ ማምጣት እቅድ አልነበራቸው። መልምለውታል፣ ክረምት ላይ ሊያመጡ ተወስነዋል። ግን በመሃል አንቶኒዮ ኮንቴ ሊያስፈርሙባቸው የቶተንሃም ሊወስድባቸው ሲሆን ልክ ዌይን ሩኒና አሌክስ ፈርጉሰን ከቅዳቸው ቀድሞ እንዳስፈረሙት እሳቸው 2005 ላይ ነበር ማስፈረም የፈለጉት። ኒውካስል ሊገዛው ጫፍ ደረሰ፣ ቦቢ ሮብሰን ሊያዘዋውሩት ጫፍ ደረሱና የረጅም ጊዜ ትልቅ ተጫዋች እንደሚሆን ያውቁ ስለነበር ከቅዳቸው እና በዛ ገንዘብ በዛ ክረምት ሊያወጡ ከሚፈልጉት ገንዘብ ተጨማሪ 7 ሚሊዮን ከፍለው ነው ዌይን ሩኒን ያመጡት። እና አንዳንድ ጊዜ እንዲህ አይነት ነገሮች ሳታስበው እንድታተርፍ ያደርጓል። እኔ እንደዚህ አይነት ከሌላ ባህል የመጣ ሊያውም የደቡብ አሜሪካ ተጫዋች በሊግ ስታንዳርድ የሊጋኞች ወይም የፖርቱጊዝ ፕሪሚየር ሊጋ ከፕሪሚየር ሊጋ የሚወዳደር አይደለም ከእንደዚህ አይነት ልዩነት መጥቶ በአንድ ጊዜ በእንደዚህ አይነት ፈጣን ተጽዕኖ ያሳደረ በሁሉም ውድድሮች እንደዚህ ጥሩ የተጫወተ ተጫዋች አላየሁ። ትላንትና እሱ ከፈረመ ጀምሮ እያሳየ ያለውን ብቃት ምንድነው እነሱ እንደሚልስ እንደ ነትሼል ውስጥ በአንድ ትንሽ የማሳያ ውስጥ እንደ መግለጫ ከገባ በኋላ ያደረጋቸውን ነገሮች በሙሉ ብታይ ልክ እንደገባ ሊቨርፑል የመጀመሪያውን ኢላማውን የጠበቀ ሙከራ ወይ ለጎል የተቃረበ ሙከራ ያደረገው እሱ ላይ በተሰራ ጥፋት ነው። ቅጣት ምቱ ተመቶ ትሬንት አሌክዛንደር አርኖልድ በኋላ ፍራንሲስ ኮክላን ነክቶት የጎሉን ብረት ታኮ ወደ ውጭ ወጣ። ከዛ ከትንሽ ደቂቃዎች በኋላ ፋቢኞ ጎል ሲያስቆጠር ሁለተኛውን ፓስ ያደረገው እሱ ነው፣ የመጨረሻውን አሲስት ላደረገው ተጫዋች። ከዛ በተገልብጦ በመቀስመት ጎል ለማስቆጠር ተቃረበ፣ ከዛ ጎል አስቆጠረ። ሁሉም የሊቨርፑል በጎ ነገሮች ውስጥ ሉዊስ ዲያሽ ነበር። እና እንዴት አይነት ጥሩ ዝውውር እንደሆነ ተመልከት። ለዚህ ነው አንዳንድ ሰዎች ምናልባት አሁን ራሱ ጆናታን ዊልሰንም ክሎፕ ከመጡ በኋላ ከፍተኛ ገንዘብ ወጥቶበት ያልተሳካለት ተጫዋች ብትፈልጉ ምናልባት ኦክስሌድ ቻምበርሊንን ታገኙ ይሆናል። እሱም ግን ጉዳት ያስቸግረዋል። ሌሎቹ ግን በተለይ ገዘፍ ያለ ገንዘብ የወጣባቸው ተጫዋቾች አንዱም ተጫዋች የባከነ ዝውውር ሊባል አይችልም ብሏል። እና ትላንትና ይሄን ተጫዋች ካስገቡት በኋላ ጨዋታው ላይ ያሳደረውን ተጽዕኖ ራሱ ራውል አልቢዮል ይናገር ነበር። አንደኛ ሊቨርፑል የሚያጠቃበት የሜዳ ዳይሬክሽን ተቀየረ ይላል። ሁለተኛ በጣም የተለየ ኳሊቲ ያለው ተጫዋች ነው ተቀይሮ የገባው ይላል። እና እንዴት ጥሩ ዙ እንደሆነ ያሳያል። እሱ ኮከብ ከሆነ ቅድም ያነሳው ሩይ ደግሞ ያው እድለኛ አይደለም። ልክ የዛሬ ዓመት በዚህ ጊዜ በዩሮፓ ሊግ ፍጻሜ ከማንቸስተር ዩናይትድ ጋር ሲጫወቱ የመጨረሻውን የመለያ ምት ዳቪድ ደሄ አሳተ፣ ሩይ ያገባና አሸንፎ ቪያሪያልን በታሪኩ ለመጀመሪያ ጊዜ የአንድ ትልቅ ዋንጫ አሸናፊ አድርጎ ነበር። አሁን ልክ ከአስራ አንድ ወር በኋላ ግን ደግሞ ትላንትና ረሚኖ አይደል የሚባለው ዘርሚኖ ብሎታል፣ ዜሮ በሚል ማለት ነው። እና በአንድ የቻምፒየንስ ሊግ ጨዋታ ሁለት በቀጥታ በግለሰብ በኢንዲቪጁዋል ስህተቶች ግብ ጠባቂ ስህተት ሲሰራ ከሎሪስ ካሪየስ በኋላ ለመጀመሪያ ጊዜ ነው። የሊቨርፑል ግብ ጠባቂ 2018 ቻምፒየንስ ሊግ ላይ ካረም ቤንዜማና ጋሬት ቤል አስቆጠሯቸው ሁለት ጎሎች ትልቅ ስህተት ሰርቶ ነበር። እና ጥሩ ግብ ጠባቂ ነው። ሞምፔሊዬ 2019-20 ውድድር ዘመን በሊገ በጣም ጥሩ ግብ ጠባቂ እንደሆነ አሳይቶ ነበር። ለአርጀንቲና ተጫውቷል። በጣም አሪፍ ግብ ጠባቂ ነው። ግን ትላንት ጥሩ ቀን አልነበረም። አንዳንድ ሰዎች የመጀመሪያውም ጨዋታ ላይ ይሄ ግብ ጠባቂ ልክ አልነበረም፣ ያለ መጠን ኢምፕረስ ለማድረግ ይሞክር ነበር እና ራሱን ለስህተት አሳልፎ ሰጥቷል ይላል። ግን ለእኔ ጥሩ ጨዋታ፣ ምክንያቱም ከጨዋታ በፊት እንዲህ አይነት ጨዋታ ያለው የሚል ግምት አልነበረኝም። ሊቨርፑል 2-0 አሸንፏል። እንዲያውም ትላንትና ቪያሪያል ለማጥቃት ራሱን ያጋልጣልና ሊቨርፑል እንዲሁም የበለጠ በመልሶ ማጥቃት ስፔስ ሲያገኝ ማይምር አይነት ቡድን ስለሆነ ከፍ ያለ ችግር ውስጥ ይከተዋል ብዬ ነበር። ግን ለእግር ኳስ በጣም ጥሩ ምሽት ነበር በድጋሚ። ለዚህ ነው አንዳንድ ሰዎች የቻምፒየንስ ሊግ የመልስ ጨዋታ ሊቀር ነው ከ2024 ጀምሮ ሲባል ሀሳብ የገባቸው። ምክንያቱም ባለፈው 10 ዓመት በቻምፒየንስ ሊግ በተለይ በግማሽ ፍጻሜ የሁለተኛ ጨዋታዎች የማይረሱ ድራማዎች ነበሯቸው፣ ፍጹም የማይዘነጉ ድራማዎች ነበሯቸው። አንደኛው የራሱ የሊቨርፑልና የባርሰሎና የትሬንት አሌክዛንደር አርኖልዲያ
የኳስ አቀባይ አቀብሎት በፍጥነት የጀመረው ጎል ሊሆን ይችላል ወይ ራሱ ዲዲየ ድሮግባ ወደ ካሜራ ሄዶ this is a disgrace ምናምን ይያለ ኦቨርቦም የሚባለው ስናርቢተር ሲኮንን ያየነበት ብዙ ማይረሱ ሬሞንታዳው አለ ሬሞንታዳ ወደ ማላታ ጉዘ ዲፖርቲቮና ሚላንን ታነሳለ አይ ኖ ስፔሲፊክ የቻምፒየንስ ሊጉን ብቻ እንኳን ብታነሳ ሉካስ ሞራ አያክስ ላይ ሰከንዶች ይቀሩት ያንን ጎል አስቆጥሮ 6 የአያክስ ተጫዋቾች በአንድ ጊዜ ሜዳ ውስጥ ሲወድቁ ያየነበት የማይረሱ ድራማዎች ነበሩት እና አሁን ዩኤፋ ይሄንን ሊቀም ወይ ደሞ ራሳቸው ሞሪኞ በ2010 ቻምፒየንስ ሊግ የሩፍጽ የግማሽ ፍጻሜ ሁለተኛ ጨዋታ አሁን ሁለተኛ የግማሽ ፍጻሜ ጨዋታዎችን ስታይ ብዙ ማይረሱ ትዝታዎችን ትቶ ያለፈ ነው በርግጥ ዩኤፋ የኢኔሽታ ጎል አለ የኢኔሽታ ጎል አሁን የቼልሲ ጨዋታ ተቆጥሮ አሁን የድሮግባ ያ ወይ ዳኝነቱ ከሁሉ በላይ ተደጎልቶ የሚነሳ ስለሆነ እና የኢንተሩን ቅድም ያነሳውት ደግሞ ራሳቸው ራሱ ካምፕ ኑ ላይ የባርሴሎና እና የቼልሲ ሌላኛው ጨዋታ ስፔሻል ሌላ ድራማ አዎ እና አሁን ዩኤፋ የራሚሬስ ጎል አይረሳም የቶሬስ ጎል አይረሳም አዎ ብዙ ክስተቶች ነበር ትላንትና ያንን የሚሰጠን መስሎ ነበር ግን የሊቨርፑል ኳሊቲ በጣም ትልቅ ነውና ሁለተኛው አጋማሽ ላይ ራሳቸው ያደረጉት የተጫዋቹም ለውጥ አግዟቸው የተጫዋቹ ኳሊቲ ማግዟቸውና ደግሞ መጨረሻ ላይ ቅድም ባነሳ ነው ቪያሪያል ያንን ተመሳሳይ ምን ሊያደርጉ ሞክረው ነበር እንደገባኝ ሁለተኛው አጋማሽ ላይ ያቺን 2-0 ይዘው ወደ ተጨማሪ 30 ደቂቃ ውስጥ መግባት እንደፈለገ አይነት ቡድን ደግሞ እንደገና ቲሚድ ኢንሂቢትድ የሆነ ልክ ባንፊልድ ያየነውን ቡድን ደግሞ ለመሆን ሞክረው ነበር ሊቨርፑል ግን ዲክቴስ እንዲያደርግ ከፈቀድክለት ጨዋታውን በቂ ቴክኒሽያኖች አሉት ቻጎ አልካንታራ ነቢኬታ ዲያሽ ሳላ ማኔን ምናምን ከያዘ ቡድን ጋር ለ90 ደቂቃ ጎል እንዳያስቆጥር ማድረግ ከባድ ቁማር ነው ብዙ ከመስራቱ በፊትም ብዙ ከመርፈዱ በፊትም ፋቢኞ ያንን ጎል አስቆጠረና ያው እንግዲህ የኤርገን ክሎፕ ቡድን በድጋሚ ለፍጻሜ ደርሷል ግን እኔ በኤሜሪ ቡድን አንዳንድ ሰዎች ብዙ ተችቷቸዋል እኔ ግን በጣም ጥሩ ቡድን ሰር በላ ሊጋው 7ኛ ነው አሁን በሊግ ውድድር ልክ ባለፈው የውድድር ዘመን እንዳደረገው ሁሉ ተቸግሮ ነበር ግን ዩቬንቱስን በጣም ከፍ ያለ በጀት ያለውን ቡድን ባየር ሚኒክን ለቻምፒየንስ ሊግ ዋንጫ ከታጩት ቡድን መካከል አንደኛውን ደግሞ ሊቨርፑልንም ያለ ፈተና አይደለም እንትን የለቀቁትና አሰልጣኙን ማድነቅ ያስፈልጋል በተለይ በኖካውት ጨዋታዎች ላይ ያላቸውን ዝግጅት የሚያሳይ ነው እንደውም ትቸተን ስታነሳ ጊልህም ባላጊ ምን ይላል ለምሳሌ ከዩቬንቱስ ጋር በነበራቸው የደርሶ መልስ ጨዋታ ማክስ አሌግሪ ክፉኛ ተችቷቸዋል እንግዲህ ዲፌንሲቭ አሰልጣኝ ናቸው ራሳቸው አሌግሪ ግን የስፔናዮን አሰልጣኝ የስልጣና መንገድ ቡድናቸው ጨዋታውን አፕሮች ያደረገበት መንገድ ታችተዋልና ያው ኋላ ግን 3 ጎል አስቆጥሮባቸው አሸንፈዋቸዋል የተሻለ ኳስ ፖሲ ያደረገው ቡድን ቪያሪያል ነበር በወቅቱ ከባይን ጋር የነበረው ጨዋታ ላይ የመጀመሪያው የስቴዲዮ ዴላ ሴራሚካ ጨዋታ ላይ ድለኛ ስላልነበረው እንጂ ብዙ ማስቆጠር ነበረባቸው ናይግልስማን እና ባየርን ለሰጧቸው ያልተገባ እይታ መልሱን አሊያንዝ አሬና ላይ መልሰዋልና አንዳንድ ጊዜ ስለ ቪያሪያል እና ስለ ሰውየው ዝታስብ የት ድረስ ነው መሄድ የነበረባቸው የት ድረስ ነው መፈዋከር የነበረባቸውና እንደ ክለብ ይሄ በመቶ አመት ታሪኩ በጣም ትልቁ ዋንጫ የሚባለው ባለፈው አመት ያሳካው የዩሮፓ ሊግ ዋንጫ ነው ከዛውጭ አሁን ኤግዚስት ማያረገው የኢንተር ቶቶ ካፕ የሱን ዋንጫ ከዚህ ፊት ወስዷል 2006 ሴሚፋይናሊስት ነበር ከዛ በተረፈ ግን ይሄ ሜጀር የሚባል ዋንጫ ወስዶ ማያውቅን ክለብ ነው ባለድል ያደረጉትና ጊለን ባላጊ ምን ይላል ልክ ነው በእንግሊዝ አሁንም በጣም ብዙ ተረጣሪዎች አሉ ግን መረሳት የሌለበት እኚህ ሰው 3 የዩሮፓ ሊግ ዋንጫዎችን ከሴቪያ ጋር በተከታታይ ወሰዱ ምስጋና ባያሰጣቸው እንኳን በፈረንሳይ ሄደው እንደዚሁ በልዩነት የሊጉን ዋንጫ ማንቻሉ ሁሉንም ያሉትን ዋንጫ ኩፕ ደላ ሊግ ማለት ያሉትን ስለ ሬሞንታዳው ስለሚያነሳ ነው እንጂ ያዩ የመጀመሪያው 4-0 እኮ ሁለቱ ነው ካስታወስልና አስታወስም ይገባ ባርሴሎና 4-0 በባርሴሎና በአግሪጌት የተሸነፉት አሰልጣኝ ኤምሬ መሆናቸውን ስታስብ ፓክ ደ ፍራንስ ላይ ደግሞ 4-0 እንደዛ ባርሴሎናን ያሸነፉት ያለቀለት ያስመሰሉት እሳቸው ናቸው የስድስት ለአንዱ ሽንፈትስ ላይ ያሰልጣ አሁን ይምል በመጨረሻዎቹ 7 ደቂቃዎች ነው ባርሴሎና 3 ጎሎች ያስቆጠረው በጣም አከራካሪ ፍጹም ቅጣት ምት ተሰጥቷል ብዙ የዳኝነት በእናልባት በቫር ዘመን ቢሆን ኖሮ ያጫዋታ የተደረገው ያሬሞን ፓስ ማህበር አመነኩ ኋላ እና በመጨረሻዎቹ 7 ደቂቃዎች 3 ጎል ሲቆጠርብህ እኔ አክሲደንት ነው አደጋ ነው እንጂ ምለው ያሰልጣኙን የማሰልጠን ክህሎት ጥያቄ ምልክት ውስጥ አላስገባም እኔ እንዲያውም ባለፈው 10 አመት የካታር ስፖርት ኢንቨስትመንት ፓሪስ ሳን ጀርማን ከገዛ በኋላ በቻምፒየንስ ሊግ ካየኋቸው የፓሪስ ሳን ጀርማ
ምርጥ የዘጠና ደቂቃ ፐርፎርማንሶች ቁጥር አንዱ የነበረው በሳቸው ዘመን ያ አሁን ያነሳ ነው። በባርሴሎና ይሄኛው ባርሴሎና ማለት ነበር በጣም ጥሩ ዘመን ላይ ነበር ሜሲ ክላይማክሱ ላይ ነበረበት ሱዋሬዝ እና ኔይማር የነበሩበት ባርሴሎና ያንን ቡድን ቻቪም እኮ አለቀቁ ማን ኢኒየስታ እኮ አለቀቀም ያ ጨዋታ ሲደረገ የመጨረሻ ትዋይላይቱ ላይ ነበር ግን ነበሩ እነዚህ ሁሉ ተጫዋቾች እና ያንን ቡድን ነው 4-0 ያሸነፉት። ሁለተኛው ጨዋታ ላይ ግን አክሲደንት ነው እኔ አደጋ ነው ምለው ምለህ ማይረሳ ጨዋታ ነው ትልቅ ሬሞንታዳ ነው ያሰልጣኙን ሮል አግዝፍ ያለው ማለት ባሉታይ መንገድ እና ምንም ጥያቄ የለውም ጥሩ አሰልጣኝ ናቸው ያ ምለህ በፓሪስ ሰን ጀርመን መልበሻ ክፍል ማሰልጠን ራሳቸው ቱሄልም እንዳሉት አሁን ፖቼቲኖ ሲቸገሩበትም እንደምናየው ቀላል አይደለም በጣም አስቸጋሪ መልበሻ ክፍል ስለዚህ በፓሪስ ፌል አረጉ ለማለትም ያስቸግራል። በሀገር ውስጥ አንድ አሰልጣኝ ሊያሸንፍ የሚችላቸውን ሁሉ ዋንጫዎች አሸንፏል። እኔ በፓሪስ አሸንፍ ካላሸንፍ ዋንጫ ወሰድ ካልወሰድክ ብዙ መለኪያ ነው ብዬ አላምን። ግን ቢሆንም መትለካቸው ዋንጫዎች በማግኘት ከሆነ ግን አድርገዋቸዋል። ሁሉ ደግሞ ዋንጫ ኩፕ ደላሊ ኩፕ ደ ፍራንስ ሊጋን ሁሉ ወስደዋል እና ስለዚህ የሻምፒየንስ ሊግ መጥፎ አሰልጣኝ ስለዚህ የሻምፒየንስ ሊግ ጨዋታ ካነሳህ እንደውም በቀጥታ በጣም ብዙዎች የሻምፒየንስ ሊግ ምሽቱ ነው ደግሞ ያንን ሽንፈት ያያያዙት ለክ ከአቴንሱ የባርሴሎናና የሚላን የሻምፒየንስ ሊግ ፍጻሜ ጨዋታ ጋር ነበር። የክሩፍ ቡድን በካፒሎ ሚላን አራት ገብቶበት ሲሸነፍ ሁሉም ነገር ነው አይደል የተበላሸው። ክሩፍ ካንድ አመት በኋላ ክለቡን ለቀቀ። እዛው ከጨዋታው በኋላ ባሶስት ነው ክለብ ውስጥ የማይቆዩ የማይቀጥሉ ተጫዋቾች ዝርዝር የተሰማው እና ባርሴሎና ያ ወርቃማ ዘመኑ ተከታታይ አራት የላሊጋ ዋንጫዎች ወሰደው 92 የሻምፒየንስ ሊግ ዋንጫ ጫን ያነሳው ያው ከ50 አመትም በኋላ ቢሆን ባርሴሎና ሻምፒየንስ ሊግ ዋንጫ ለመውሰድ 50 አመት እንኳን ቢፈጅበት ሁሉም ነገር እንዳልነበር የሆነበትና ነገሮች የፈራረሱበት ወይ ደግሞ መፈራረስ የጀመሩበት ጊዜ ነበርና ይሄም ባርሴሎና በትክክል መፈራረስ የሚጀምርበት አጋጣሚውን ያስባል አይነት ሽንፈት ነበርና በደንብ በባርሴሎናና በፓይሳን ሻማ መካከል የነበረው ልዩነት ወይ ደግሞ ባርሴሎና ቤት ውስጥ የመውደቅ ምልክት የታየበት ጨዋታ አስመስሎት ነበር። በጊዜው የሰውየውን ስም ትንሽ ዝቅ ያደረገው ያው እንግዲህ በእንግሊዝ ያደረጉት ቆይታ ነው። በእንግሊዝም ግን መረሳት የሌለበት የቬንገርን የ20 አመት ቆይታ በአንድ ጊዜ ማስረሳት መቻል ቀላል አይደለም። እሱ በጣም ከባድ ነገር ነበር። ሌላኛው ግን በዛም ሲዝም ቢሆን ብሉ ምልህ በጊዜው ብዙ ተችተናቸዋል። ግን አሁን በመጨረሻው ቀን ነው የሻምፒየንስ ሊግ የመጨረሻዎቹ ጨዋታዎች ላይ አራት ጨዋታ ተሸንፈው ማለት ከነዛ አራት ጨዋታዎች አንዱን አሸንፈው ቢሆን ቻምፒየንስ ሊግ ይገቡ ነበር። በዩሮፓ ሊግ በቼልሲ ተሸንፈዋል ልክ ነው ግን ፋይናል አድርሰውታል። በመሃል ናፖሊን ቫሌንሲያን ምናምን አይነት ቡድኖች መጣል ነበረባቸው እና በተመለሰ ሰጣዩ በጣም አሁን ልክ ነው ሁለት አማራጮች ነበሯቸው። አንደኛ በቀጥታ የቻምፒየንስ ሊግ ተሳትፎ ማረጋገጥ ይችሉ ነበር። የመጨረሻዎቹን ጨዋታዎች ተሸንፈው የመጨረሻ ቀን ጨዋታቸውንም ልክ እንደዚሁ ማሸነፍ ባለመቻላቸው ነው ቶትናም በማሸነፉ ከዛ ደግሞ በቼልሲ የዩሮፓ ሊግ ፋይናል ተሸንፈው ከቻምፒየንስ ሊጉ ወጭ ሆኖና ይሄ አንዱ ችግር ሊሆን ይችላል። ያው የቋንቋው ችግር ትልቅ ፈተና ነበር። ግን እንደውም አንድ ከቋንቋው ጋር ታይዞ ያለው ተቃርኖ ግን በመጀመሪያ አመታቸው ጥሩ እንግሊዝኛ ሳያወሩ ከነችግራቸው የዩሮፓ ሊግ ፋይናሊስት ነበሩ። በሻምፒየንስ ሊጉም እስከ መጨረሻው ቀን ድረስ በሻምፒየንስ ሊጉ የመሳተፍ ምልክቶች ነበሯቸው። ሁለተኛ አመት እንግሊዝኛቸው ተሻሽሎ ሲመጣ ነገሮቻቸው የበለጠ ተወሳሰቡና ቀላል ግን አልነበረም። ቢኤልሳ አንድም ጊዜ በእንግሊዝኛ ሳይናገሩ እንግሊዝ ውስጥ አሁን አንዳንዴ ስትሸነፍ የወደክ ሲመስል ምናምን ሰዎች የሆኑ ሰበቦች ያመጡና ለዚህ ነው ያልተሳካለት ይላሉ። ልክ ነው ቋንቋቸውን በተመለከተ መልበሻ ክፍል ውስጥ ይቀለድባቸው ነበር። ይሄ ግን መነሳት የጀመረው ውጤት ማጣት ሲጀምሩ ነው። እንዲያውም ብዙ ሰዎች ኤፈርት አድርገዋል እንደ በፈረንሳይ ምሄንን አድርገውት ነበር። በዛ ቋንቋ ለመናገር ለኮሚኒኬሽን ያላቸውን ፍላጎት የሚያሳይ ነው ተብሎ ነበር የተደነቁት። በኋላ ስትወድቅ ነገሮች አልሰምር ሲሉህ ግን በወደቀ ዛፍ ላይ መሳር ይበዛል እንደሚባለው ያኔም እርሳቸው ላይ ሰዎች ነቅ ፈልገው ስተት ፈልገው ድክመት ፈልገው ማግኘት ስለነበረባቸው የቋንቋ ጉዳይ ትልቅ አጀንዳ ሆነ እንጂ ማርሴሎ ቢየልስ ማውሪሲዮ ፖቼቲኖ እነዛን ጥሩ የሳውዛምተን እና የሊድስ ቡድኖች ሲያሳዩን አንድም የእንግሊዝኛ ቋንቋ ሳይናገሩ ነው። አንዳንድ ጊዜ እንደ ሰበብ የሚቀርብ አይነት ሆኖ ነው የማየው። ግን የአሰልጣኝ ጉዳይ ካነሳ ያቀር ስለ ክሎፕ አንድ ነገር ላንሳና የዛሬ ምሽቱንም ጨዋታ ብናነሳ ጥሩ ነው። እኔ ከዚህ በፊት የዛሬ 2 ሳምንት 3 ሳምንት እንዲስናነሳ የሊቨርፑል ደጋፊዎች ይሄ ብዙ ላይ ቀጥል ይችላል ምክንያቱም የክሎፕ ኮንትራክት በ2024 ነው የሚያበቃውና ስለዚህ እስካለ ድረስ ይሄ ደስ የሚል ወቅት በጣም ደስ ተሰኙበት ምንም ፎር ግራንትድ የሚወሰድ ነገር የለውም ምክንያቱም ከክሎፕ ጋር
አብሮ ሊሄድ የሚችል አይነት ነገር ነው። ከሰር አሌክስ ፈርጉሰን ጋር እንዴት ዩናይትድ ግርማ አብሮ ተጠቅልሎ እንደጠፋ አይተናል። አሁን ዩናይትድ መንገዱን ለማግኘት በድንግዝግዝ ነው ያለው። ወዴት እንደሚሄድ የማይታወቅ አይነት ቡድን ሆኗል። ክሎፕ በእኔ አስተያየት ልክ እንደዛ አይነት አሰልጣኝ ናቸው። ካሪዝማቸው፣ ውጤታቸው፣ መልመላቸው፣ ቡድናቸው የሚጫወትበት መንገድ በሙሉ የሚያስደንቅ ነው። አሁን ጥሩ ነገሩ ያንን ህልም ለተጨማሪ ሁለት አመት ማቆየት የሚችልበትን አዲስ ኮንትራክት ከፈረሙ በኋላ ሁለት ጨዋታ አድርገዋል። ሁለቱንም ያው እንግዲህ አሸንፈዋል የትላንትናውን ጨምሮ እና በአምስት አመት ውስጥ ለሶስተኛ ጊዜ ፍጻሜ ደርሰዋል። 2018 2019 አሁን ደግሞ በ2022 ለቻምፒየንስ ሊግ ፍጻሜ ደርሰዋል። እና አንድ ጆናታን ዊልሰን የጻፈውን ጽሁፍ አይተህ ከሆነ ያነሳና ቅድም ያልኩትን ዝውውር ላይ አንድም ስህተት የእሳቸው ብቻ አይደለም። በእርግጥ አሁን ለምሳሌ የሞሐመድ ሳላህ ዝውውር የሌሎቹን ሰዎች መስማት ስለነበረባቸው የሆነ እንጂ እሳቸው ሌላ ተጫዋች ነበር ማምጣት የፈለጉት አይደል? ማሪዮ ጎትሰን ነበር ማምጣት የፈለጉት። ግን የመጨረሻው ይሁንታ አሁንም አሰልጣኙ የማይፈልጉት ተጫዋች አይመጣም። ግን ቡድን ውስጥ ያሉት የዳታ ሰዎች የምልመላ ሰዎች አሳመኗቸውና ሳላህን ተቀበሉ እና እንኳን ሆነላቸው ደግሞ ምክንያቱም ባለፈው አምስት አመት ሞሐመድ ሳላህ የሰራው ስራ በሙሉ ከተአምር ብዙ የራቅ አይደለም። በተለይ እንግሊዝ ውስጥ እንዴት ፌል እንዳደረገ ስናይ ማለት ጥሩ ተጫዋች እንደሆነ እናቅ ነበር። ግን እንደዚህ አይነት ደግሞ ኤክሰፕሽናል ከሊቨርፑል ታሪካዊ ተጫዋቾች መካከል አንደኛው ለመሆን የሚያስችል አቅም ያለው ተጫዋች አይመስልም ነበር እና ስለዚህ በቀጥታ ዝውውሮች ላይ የእሳቸው ስራ ነው የእሳቸው ስራ ብቻ ነው ማለት አይደለም። ግን እንደዛም ሆኖ ትልቁን ምስጋና ይወስዳሉ ተጫዋቾችን ማሻሻል በተመለከተ እና እንዲያውም ምን ያነሳል ከጥቅምት 2015 በኋላ የሊቨርፑል ኔት ስፔንድ 225 ሚሊዮን ፓውንድ ነው ይላል። ያው ከወጪ ቀሪ እንበለው እና ይሄ ግን ባለፈው ሁለት የውድድር ዘመናት በፈጸሟቸው ዝውውሮች ላይ ይሄንን በጣም ከፍ ያለው እንጂ 80 ሚሊዮን ዩሮ ነበር ኔታቸው። የፕሪሚየር ሊግ ዋንጫን በወሰዱበት 2019-20 የውድድር ዘመን 80 ሚሊዮን ዩሮ ብቻ ኔት ነበር የነበራቸው እና አሁን በቅርብ ጊዜ ግን ያው የነ ሉዊስ ዲያስ ክረምት ላይ የነ ኢብራሂማ ኮናቴ የነ ቻጎ አልካንታራ የነዚህ ተጫዋቾች ዝውውር ስለነበረ ወደ 225 ሚሊዮን ዩሮ ከፍ አለ። በተመሳሳይ ወቅት ማንቸስተር ሲቲ ኔት ስፔንዱ ከ600 ሚሊዮን ፓውንድ በላይ ነበር፣ 606 ሚሊዮን ፓውንድ። ልዩነቱ ግን ይሄ ገንዘብ የገንዘብ 3 እጥፍ መሆኑ ብቻ አይደለም የማንቸስተር ሲቲ በተመሳሳይ ወቅት የወጣው ገንዘብ። እሳቸው ወደ ሊቨርፑል ሲመጡ አሁን ቡድን ውስጥ በደንብ ተጽዕኖ እያሳደረው ያሉ ሁለት ተጫዋቾች ካልሆኑ ምናል ፈርሚኖም አሁን ብዙ ተጽዕኖ እየቀነሰ ነው፣ ግን ፈርሚኖ እና ሄንደርሰን ልትል ነው የምትችለው። ሚልነር ነው የስቶፕ ጋፕ አይነት ተጫዋች ነው እንጂ ዋና እቅዳቸው ሆኖ አላየ ነው ባለፉት 4-5 ዓመታት። ማንቸስተር ሲቲ ውስጥ ግን የሆነ ፉልባኮቹን ማደስ ነበረበት፣ ግብ ጠባቂ መቀየር ነበረበት። ከዛ ውጪ ግን ኮምፓኒ እዛ ቡድን ውስጥ ነበር የነበረው፣ ፌርናንዲኞ እዛ ቡድን ውስጥ ነበር የነበረው፣ ራሂም ስተርሊንግ እዛ ቡድን ውስጥ ነበር፣ ኬቨን ደብሮይነ ነበር፣ ሰርጂዮ አጉዌሮ ነበር፣ ዳቪድ ሲልቫ ነበር። ስለዚህ የሆነ ያህል ኮር ነበረው እዛ ላይ ነው ተጫዋቾችን ያመጣው። የእሳቸው ቡድን ግን የመጀመሪያ ላይን አፓቸውን ስታይ በቃ ናን ኤግዚስተንት ነው እና የሰሩት ስራ እኔ በእንግሊዝ ማኔጅመንት በአሰልጣኞች እንግሊዝ ውስጥ ከተሰሩ ስራዎች ፍጹም የማይታመን አይነት ስኬት ነው እና በቅርብ ጊዜም ላይደገም ይችላል። በሊቨርፑል አይነት የፋይናንስ ሀቅ ውስጥ ላለ ቡድን በጣም ከባድ ነው ማለት ሊቨርፑል አሁንም ከቼልሲ አሁንም ከማንቸስተር ሲቲ ያነሰ በጀት ስለሆነ ያለው እና የአሰልጣኙን ስራ በድጋሚ በአድናቆት እንድናነሳ የሚያደርግ ሌላ ትልቅ ስኬት ነው። አሁን በእንግሊዝ ክለቦች ታሪክ በሶስቱም የካፕ ውድድሮች በሊግ ካፕ፣ በኤፍኤ ካፕ፣ በቻምፒየንስ ሊግ በተመሳሳይ የውድድር ዘመን ለፍጻሜ ደርሶ የሚያውቅ ቡድን አልነበረም። ደግሞ ትላንት 139ኛ ጎላቸውን አስቆጥረዋል። ይህም በክለቡ ታሪክ አዲስ ክብረ ወሰን ነው። ከዚህ በፊት 138 ጎል ነበር በሁሉም ውድድሮች ተደምረው የተቆጠሩት የጎሎች ብዛት እና እኔ እንጃ ለሱፐርላቲቭስ ቃል ያጥራል። እሳቸውን ለማድነቅ ቡድናቸውን ለማድነቅ እና በድጋሚ እሳቸው ቡድን ትላንትና ለሌላ ቻምፒየንስ ሊግ ፍጻሜ ደርሷል። እንግዲህ የሊቨርፑል ደጋፊዎች በጣም ደስ እንደተሰኙ ግልጽ ነው። አሁን ገልፉ እየሰፋ መጥቷል። ሊቨርፑል፣ ሲቲና ሌሎቹ እየሆኑ መጥተዋል እና ትንሽ ጋፑን የማጥበብ አቅም ያለው የሚመስለው ቸልሲ ደግሞ
ፍለፊቱ ከባድ አደጋ ተጋርጦበታል። ሰሞንኛው ደግሞ ትዊስት ሌላ ነገር ይዞ እንዳይመጣ ያሰጋል አይደል? የሮማን አብራሞቪች የተለየ አቅጣጫ መያዝ ከዚህ ከሽያጩም ጋር ተያይዞ የሚያመጣው ራሱን የቻለ ሌላ ነገር ሊኖረው ይችላልና ቼልሲ እንዴት ሆኖ በየቀጣዩ አመት ሊመጣ እንደሚችል እርግጠኛ መሆን አይቻልም። የርገን ክሎፕ ግን እንዳሰልጣኝ በጣም ትልቅ ኢምፓየር ነው በሊቨርፑል የገነቡት። ሲቲ የሚባል ጭራቅ ከፊታቸው ስላለ ብቻ በተገቢው ልክ ወይ ደግሞ ዋንጫ ማንሳት ባለባቸው ልክ ዋንጫ አላነሱ ይሆናል። ልክ ነው። የፕሪሚየር ሊጉን ዋንጫ አንድ ጊዜ አንስተዋል። የሻምፒየንስ ሊጉን፣ የዓለም የክለቦች ዋንጫ በዛ አመት ማንሳት የነበረባቸውን አብዛኛው ዋንጫ አንስተዋል። ግን ዘንድሮ ከዶሜስቲክ ውድድሮች በክሎፕ እንግዲህ አሰልጣኝነት በዶሜስቲክ ውድድሮች የመጀመሪያውን ዋንጫ ነው በካራባው ካፕ ማሳካት የቻሉት። እነዚህ ዋንጫ ቁጥሮች በስተመጨረሻ ክለቡን ለቀ ስትሄድ 7-10 አመት አሰልጥነህ ስትሄድ የዋንጫህን ቁጥር ከፍ የሚያደርጉ የዋንጫህን ቁጥር ዝቅ የማድረግም አቅም ያላቸው ናቸው። ስለዚህ እያንዳንዱን የምትፎካከርበትን ዋንጫ ሲሪየስሊ ማየትና ዋንጫዎች መሰብሰብ ምናልባት ክሎፕና ሊቨርፑል በቀጣዮቹ አመታት የሚያደርጓቸው ነገር ግን ባይወስዱ፣ ምን ያሁን ፕሪሚየር ሊጉንም ባይወስዱ፣ ቻምፒየንስ ሊግን ባይወስዱ፣ ኤፍ ኤ ካፕን ባያሸንፉ ማለት ዋንጫ ብቻ የስኬት ምልክት አይደለም። በፍጹም። በዚህ አሁን እንዳልከው በሁሉም ውድድሮች ላይ ላሳዩት ልህቀት የፍጻሜ ጨዋታ ላይ ምንም ነገር ሊፈጠር ይችላል። ማትቆጣጠራቸው ቫሪያብልስ አሉ። እነሱ እንደሚሉት ኢንታንጀብልስም አሉ። በጨዋታው ላይ ቀድመህ ልትዘጋጅባቸው ማትችላቸው ብዙ ነገሮች አሉ። በጨዋታው የመጀመሪያው አምስተኛ ደቂቃ ላይ ግብ ጠባቂህ በቀይ ቢወጣ የጨዋታው ቅድህ ሙሉ ለሙሉ ሊፎርሽ ይችላል። በቻምፒየንስ ሊግ ፍጻሜ ያ ቢሆንብህ ወይ ከሲቲ ወይ ከሪያል ጋር ስለሆነ የምትጫወተው ትሸነፋለህ። ከቼልሲ ጋር የሆነ ትልቅ አደጋ ሊገጥም ይችላል። ቼልሲ የትኛውንም ቡድን በጥሩ ቀኑ ማሸነፍ ስለሚችል፣ ከዚህ በእንደዚህ አይነት ኢንዲቪጁዋል ጨዋታዎች የአንድን ቡድን ወይም የአንድን አሰልጣኝ ስኬት መለካት ትክክል እና ስፔሻሊ እንዳልከው የኖካውት ጨዋታዎች የፍጻሜ ጨዋታዎች እድል ናቸው። ለዚህ ነው እኮ አሁን በጣም ትልልቆቹ አሰልጣኞች ትልልቁ አሁን የዚዳንን ስኬት የሪያል ማድሪድን ስኬት የተለየ የሚያደርገው ይሄ ነው። ትልልቆቹ አሰልጣኞች እንኳ በአሰልጣኝነት ዘመናቸው 20-30 ዓመት በዘለቀ የፈርጉሰን 26 ዓመት የአሰልጣኝነት ቆይታ ሁለት የሻምፒየንስ ሊግ ዋንጫዎች ነው ያሉት። የዩናይትድን ዶሚነንስ የማይገልጽ የፈርጉሰንን ልህቀት የማይገልጹ ሁለት ዋንጫዎች፣ ሁለት እድል የተሞላባቸው ዋንጫዎች ነበሩ። ዩናይትድ ምናልባት በፈርጉሰን ያሰልጣኝነት ዘመን ለምሳሌ ያ የ2008ቱ ቡድን ይሄ ቴቬሽ፣ ሩኒና ሮናልዶ የነበሩበት ቡድን ምናልባት የሻምፒየንስ ሊግ ዋንጫ በተደጋጋሚ ማንሳት ከነበረባቸው ቡድኖች አንደኛው አይደለ? ደጋግሞ ለሁለት ለሶስት ዓመታት ሻምፒየንስ ሊጉን ዶሚኔት ማድረግ ከነበረበት የነበረበት ቡድን ነው። በሁሉም ረገድ የተሟላ ቪዲችና ፈርዲናንድ ተከላካይ የነበሩበት እንደ ቫንደርሳር አይነት ግብ ጠባቂ የነበረበት ፖል ስኮልስ ያለበት ቲም ከተጠባባቂ ወንበር ማንንም ማስነሳት የሚችል በጣም አስደናቂ ቡድን ነበራቸው። ካሪክ የነበረበት የአማካይ ክፍል፣ ሃርግሬቭስ የነበረበት የአማካይ ክፍል። ልክ እንደዚህ እያልክ በጣም ብዙ ነገር ማንሳት ትችላለህ። ስለዚህ ልክ ነው እነዚህ ካውት ጨዋታዎች የራሳቸው እንትን አላቸው ማለት ያኔ እኔ ማለት ነው። ባያሸንፏቸው እንስማማለን። ያደረጉት ነገር ቻምፒየንስ ሊጉን ባይወስዱ ሌሎች የቀርቡትን ውድድሮች አንዱንም ባይወስዱ ማለት ሶስቱን ዋንጫዎች ሶስቱ ዋንጫዎች ከወሰዱ ሲቲ አንዱ ነጥብ ላይ ጥሎ ሁሉንም ማሸነፈው ደግሞ ፕሪሚየር ሊግ ከወሰዱ ምናምን ኦኬ ሂስቶሪካል ምናምን፣ ግን ለኔ አሁንም ቢሆን ታሪካዊ ጆሴ እንደሚሉት ያው እግር ኳስ ትልቁ ችግር አሁን ለምሳሌ ልክ ነው እግር ኳስ የምናይበት መነጽር ነው። መስተካከልም ምናልባት ቢታረምም ከሆነ መታረም ያለበት ምክንያቱ ሁልጊዜም ሰዎች የሚያስታውሱት አሸናፊውን ቡድን ነው አይደለ? ጆሴ ሁሌ ይህንን ነገር ደጋግሞ ያነሳሉ። እና እንደዚህ ባለ ልዕቀት ተጫውተው፣ እንደዚህ ባለ ጥንካሬ ተጫውተው ለምሳሌ ያለባቸውን የገንዘብ ችግር የዝውውር ገበያውን በሚገባ በመቃኘት ይሄ አስተዳደራዊ ስራዎቻቸውን በሚገባ በመስራት ከሸፈኑት ዋንጫ ደግሞ ቢያመጡና በዋንጫ ቢታጃ የበለጠ ይሄንን ለወደፊት ለትውልድ የሚነገር ያደርጉታል። አለበለዚያ ግን አንዳንድ ጊዜ እንደዚህ አይነት ቡድኖች ወይ ጥሩ ይጫወት ነበረ፣ ግን ያኔ ዋንጫ መሰብሰብ ዋንጫ ማንሳት አልቻለም የሚል ቁጭት ያስነሳል። ለማንኛውም ግን ክሎፕ አሁን ቤተሰቦቻቸው በሊቨርፑል ደስተኛ ናቸው። አዲስ ኮንትራት ከመፈረማቸው ጀርባ አንደኛው ምክንያት እሱ ነው። ኮቺንግ ስታፋቸውም በጣም ደስተኛ ናቸው። በተለይ ደግሞ የፔፕ ሊንደርስ ኢነርጄቲክ መሆን ክሎፕን በጣም አነቃቅቷቸዋል ነው የሚባለው እና የወደፊቱ የሊቨርፑል አሰልጣኝ ሊሆን እንደሚችል በጣም ብዙ ምልክቶች አሉት የሚባለው ሆላንዳዊ አንቅቷቸዋል። የሊቨርፑል መዋቅራዊ አደረጃጀትም ከሰውየው ኮንትራት መፈረም ጀርባ ያለው ነገር ነው። ኮንትራቶቻቸውም የእውነት ያጓጓሉ አይደል? አሁን ዲያዝን አምጥተው እንደዚህ ሲሳካ ኮናቴ በቀደም እንደውም ሳነሳው ነበረ በላይፕሺግ በጣም ምርጡ ተጫዋች ተደርጎ የሚታሰብ የነበረው ኡፓሜካኖ ወደ ባየርን ሄዷል። እንዴት ስተት ሲሰራ እንደከረመ እንግዲህ ተመልከት። እና ኮናቴ ግን ልክ ከቨርጅል ቫንዳይክ
ከጆኤል ማቲፕ አጠገቡ ካሉ ትልልቅ ተጫዋቾች እየተማረ ጭራሽ ጎሎች እያስቆጠረ ነውና አሁን ከቫንዳይክ መከላከለን መማር ፊዚክስ ክፍለ ጊዜ በአንስታይን እንደመማር አይነት ነውና ቫንዳይክ በሚበለጥባቸው በሌሎች ተጫዋቾች አውትስማርት በተደረገባቸው ነገሮች እንኳን ይሄ በኮንፊደንሱ ይሄ በቃ ማንንም አይበልጠኝም በሚል ሜንታሊቲው ብዙ ነገሮች ይሸፍናልና አሳቸውም ሜንታሊቲ ሞንስተሮቹ ከተማውስ መኖራቸው ሊታወቅ ይገባል ብለው ነበር አትላንትና በሚገባ መኖራቸው ታይቷልና ይሄን የመሰለ ዝውውር አድርገው ቡድናቸው እንደዚህ ባለ ጊዜ ተቶም ይሄድ የትኛው ማሰልጣኝ ፍላጎትም አይሆንምና አይ ወደፊቱናችን የሆነ ማከለው ጥሩ ደግሞ ይሄድ ጥሩ አይደለም አይ ወደፊቱንም ቡድን እንደምታዩ ነው ካርቫዮ የሚባል ተጫዋችን ከፉልሃም ኤሊየትን እንድድን የገና ሌሎችም ተጫዋቾችን ምርጫ እየመጣ እንደሚያገኝ ያውቃሉ ግን ሻምፒዮኖችን ብቻ የአንድ ቫልዳኖ ይቃረናቸዋል ሞሪኞን አይደለም ሰው ማን ነው ሻምፒዮኖችን ብቻ ነው ሰው አሸናፊዎችን ብቻ ነው የሚያስታውሰው ሆላንድ አንድ ጊዜ ሳሸንፏል ያለም ዋንጫ ግን የ74ቱን የሆላንድ ቡድን ማንንም አይረሳውም የ74ቱን የጀርመን ቡድን ከመታስተውሰው በላይ የ74ቱን የሆላንድን ቡድን ታስተውሳለህ የ82ቱን የጣሊያንን ቡድን 78 ክሮፍ ቢሄድ ኖሮ ዋንጫ ይነሱ ነበር ይነሱ ነበር ክሮፍ በቤተሰባዊ ጉዳይ አልሄደም ያለም ዋንጫ የ82ቱ ያለም ዋንጫ ላይ ሩፍ ፍጻሜ ላይ የቀረው ብራዚል እንጂ ያለም ዋንጫ ላይ ወሰደው ሊያውም ብዙ ሮማንቲክ ስቶሪዎች አሉት የሮሲ ከስር ቤት ተፈቶ ጎሎች ማስቆጠ እነሱ ሁሉ ተረስተው ብዙ ሰው ስለ ቴሌ ሳንታሎ ስለ እነዚህ ጎና ሶክራተስ ብራዚል ነው የሚያወራው እንዲያውም ራሱ ምን ይላል ከሳኪ ሚላን እኮ የካፔሎ ሚላን ነው ብዙ ዋንጫ ወሰደው አዎ በዋንጫ ለክ ነው በዋንጫ እና ደግሞ አንዳንድ ሰው የሪሰንሲ ባያስ ምናምን ካለ ቦሪንግ ነበር አዎ የሪሰንሲ ባያስ ከተባለ ለኛም ዘመን የሚቀርበው የካፔሎ ቡድን ነው ግን ሁሉም ሰው ስለ ሚላን ከተናገረ የሚያስታውሰው ያሪጎ ሳኪን ሚላን ነው ስለዚህ ብዙ ያሸነፈ ዋንጫዎች ወሰደ ቡድን ነው የሚታወቀው አምስት ምናምን ፍጻሜ እኮ ላይ ተጫውተው ሁለት ጎል ብቻ ነው የገባው አዎ አንድም ሳይሸነፍ የሴሪያ ዋንጫ ወሰደ ሚገርም ቡድን ነበር ያን ቡድን ግን የሳኪ አይነት ሶፊስቲኬሽን የለውም እና ያ ሞሪኞ በአብዛኛው የሳቸው ቡድን የሳቸው ስኬት ዋንጫ በመወሰዳቸውና ባለመወሰዳቸው ብቻ እንዲወሰን ስላደረጉት ካልሆነ በስተቀር ለኔ ይሄኛው የሊቨርፑል ቡድን ካራባው ካፕ ብቻ ወስዶ እንኳን ሲዝኑን ቢጨርስ ሁልጊዜ ማስተዋወስ አይነት ቡድን ነው በጣም በጉጉት የሚጠበቅ ጨዋታ አለ የመጀመሪያው ጨዋታ 7 ጎሎች ነበሩት ሲቲ ቅድም ስለ ክሎፕ ቡድን ስናወራ የነበረውን ኮንትሮል ወይደግሞ ጫዋታን ማስተዳደር አለመቻል የሲቲ ችግር አልነበረም ለወትሮ በለቱ ግን ሲቲ ጎል ካገባ በኋላ ተጨማሪ ጎል ፈለጋ የጓርዲዮላ ቡድን ሲባትል እንደ ካረም ቤንዜማ አይነት አይመር የተጫዋች ያለው አጋጣሚዎችን በደም መጠቀም ይችላል የካሊቶ ቡድን 3 ጎሎች አስቆጥሮባቸው የበርናባውን ጫዋታ ፈታኝ አድርገውታልና በቀደም እንደውም እዚህ ሳነሳ ነበር ሚያቶቪች ስለ በርናባው ሲያወራ አንድ ጊዜ በእግር ኳስ አናላይዝ የማይደረጉ ነገሮች አሉ። በሁለቱ እነሱ ነው ኢንታንጂብልስ የሚሏቸው። አዎ የቼልሲና የማድሪድ የፓሪስ ሳን ዠርማን የማድሪድ ጨዋታ የታየ ማድሪድ በሁለቱም ጨዋታዎች ተበልጦ እየተመረ ችግሮች ውስጥ ገብቶ ድንገት ያንን ትሪገር የሚያረጋው ነገር ይፈልጋል። ዶናሩማ ተሳሳተ ትሪገር ተደረገ። ሉካ ሞድሪች ያን ገራሚ ኳስ በውጭ እግሩ ለሮድሪጎ ሰጠው ትሪገር ተደረገ። ከዛ በኋላ የበርናባው አትሞስፈር ተጋጣሚዎች ሊቆጣጠሩት የማይችሉት አይነት ሆነና አሁን ለማንቸስተር ሲቲ ነገሮችን ይበልጥ ከባድ የሚያረክ አትሞስፈር በበርናባው በተለይ ደግሞ ቀድሞ ሪያል ማድሪድ ጎል የሚያስቆጥር ከሆነ እንደሚጠብቅ ግልጽ ነው። ይሄኛው ማንቸስተር ሲቲ ካባለፉት አመታት ማንቸስተር ሲቲ በአንጻራዊነት በዚህ መድረክ የመጫወት ልምድ እየገነባ የመጣ ነው። ስለዚህ ለሪያል ማድሪድም ነገሩ ቀላል አይሆንም ግን ካርሊቶ ሪስክ ወስደን እንጫወታለን ብለዋልና ከሲቲ ደግሞ ተጫዋቾች መካከል ዘንድሮ እንግዲህ በጣም ወሳኝ ከሆኑት መካከል አንደኛው የሆነው ኬቪን ደብሮይነ ካለፉት 10 ጨዋታዎች 7 ጎሎች አስቆጥሯልና ናሬቲቭውን ለመቀየር የግድ ማሸነፍ ይኖርብናል የሻምፒየንስ ሊግ ዋንጫን ማለት እኔ እንደ ተጫዋች ስለራስ ያለኝ ኢሜጅ የሻምፒየንስ ሊግ ዋንጫ ማንሳት አይቀየርም ብዙ ጥሩ ብዙ መጥፎ ነገር ደግሞ በእግር ኳስ ህይወት ያልፋል ግን የሻምፒየንስ ሊግ ዋንጫ ማንነቴ ነው ወስነውም ይላል ናሬቲቭን ግን ለመቀየር ሲቲ ቤት ያለውን ዋንጫ የግድ ነው ነው የሚለውና ጨዋታውን በተመለከተ የተወሰነ ነገር እናንሳ አሌክሶ አዎ ባለፈው ሳምንትም እንዲሁ ስፖርት 365 ላይ ስለ ሪያል ማድሪድ እና ቻምፒየንስ ሊግ ቁርኝት ታሪኩ ሌሎች ቡድኖች ላይ ስለሚያሳደረው ተጽዕኖ ስትናገር ነበር እና ይሄ ምሽት ያ ምሽት ሊሆን ይችላል የፓሪስ ሳን ዠርማ የማንቸስተር ሲቲ ተጫዋቾችን በተመለከተ ከበቀደሙ ጨዋታም በኋላ
የመሸነፍ ነፍስ ስሜት ነው ነበር አራስ ለዚ እንዲያውም አንድ ጓርዲዮላ ጥሩ መልስ የሰጠው ፒተር ሽማይክል ነበር ለሲቢኤስ ይሰራ የነበረው ዛጫታ ላይና መቼስ ማድሪድ መቼም አይሸነፍም አይደል አሉ መቼም አይሸነፍም አይደል ታሪኩ ምኑ ዛሬ እኮ ታሪኩ አልተጫወተም እና ላስተውስ አራስ ለሶስት አሸንፈናል ዛሬ አለ እንደዛ ጥሩ ተጫውተን ተጨማሪ ብቻኛው ጸጸት 4 5 6 ተጨማሪ ጎሎች አላስቆጠርንም የሚለው ካልሆነ በስተቀር ታሪካቸው እኮ አልተጫወተም ዛሬ 11 የሲቲ ተጫዋቾች ከ11 የሪያል ማድሪድ ተጫዋቾች ጋር ተጫውተው ከፍተኛ ብልጫ ወስደን አሸንፈን እኮ ነው የወጣነው እኔ ያ ሜሴጅ በደንብ የተስተጋባ አይመስለኝም ሲቲ የመጀመሪያውን ጨዋታ ያሸነፈ አይመስልም ልክ ነው ጸጸቶች አሉ ከዛ በበለጠ ማርጅን ማሃሬዚያንን ጎል ቢያስቆጥር ለፎደን ቢሰጠው ወይ እንደዛ ብዙ ነገር ልታነሳ ትችል ነበር ወይም ሪያል ማድሪድ 3 ኢላማውን የጠበቀ ሙከራ አድርጎ 3 ጎል ወይም የፈርናንዲንግ ውስጥ ወይም ምንም ነገር ባለው ግን ይሆነ ራሽናል ያልሆነ ጨዋታ ነው ያ ጨዋታ ይሆነ ልታብራራው አትችል ልክ ነው ማድሪድ የሆነ ድል ይዞ ነው የወጣው ግን እንደው ሲቲ የተሸነፈ አይነት ድባብ ነው የነበረው ከዛ ማድሪድ እኮ በእንደዚህ አይነት ምሽቶች ምናምን እኔ በዚህ አልስምልህ አንቼሎቲን በጓርዲዮላ በመናምን እንትና ላይቸውም ሳቸው አዲስ አሰልጣኝ ናቸው እንደዚህ አይነት ቡድንም አይደለም የሚሰሩት በሳቸው መንገድም ቶፕ አሰልጣኝ ትሆናለህ በጓርዲዮላ መንገድም ቶፕ አሰልጣኝ ትሆናለህ ጓርዲዮላ ሶፊስቲኬትድ ነውና ሳቸው እንደዛ አይደሉምና ወይም ለኔ መሆን ስላልፈለጉ ነው እንደዛ ወይም ፕሮጀክቶቻቸውን ስለሚያውቁ ምክንያቱም በአሪጎ ሳኪ የሰለጠኑ በኮቨርቺያኖ ሲማሩ ከሁሉም ተማሪዎች ሞዴል ተማሪ ተብሎ የተመረጡ ስቬኒዮራን ኤሪክሰንም የነበሩ ናቸው የአሪጎ ሳኪ ምክትል የነበሩ አዎ ቼዛሬ ፕራንዲሊ ለመጀመሪያ ጊዜ መሰለፍ እድል የሰጧቸው ስቬኒዮራን ኤሪክሰን የሮማን በል ያደረጓቸው አሰልጣኝ ስለ ታክቲክ ምንም የማያውቁ አይደሉ ግን ያሉበትን ከባቢም የሚረዱ ናቸው ትልቁ አሁን እንጂ ሲምፕል ማረክ ስለሚፈልጉ እንጂ ስለማያውቋቸው አይደለም እንደውም ካንቼሎቲ በላይ ይሄን ለማወቅ እድል የነበረው ሰው ይል ጣሊያን የዓለም ምርጡ ሊግ በነበረበት ጊዜ ተጫውተውበታል አሰልጥነውበታል እና የሳቸው ሚላን አንጀት የሚያረስ ቡድን ነበር ምርጥ ቡድን ነበር አይደለም ለብዙ ሴሪያዎች አላነሳም ግን ለማየት በጣም ግሩም ቡድን ነበር ስለዚህ ሁለቱን ማነጻጸር ተገቢ አይደለም የመጀመሪያው ጨዋታ ግን በተአምር ተርፎ ነው ዛሬ ሪያል ማድሪድ ወደዚህ ጨዋታ የሚመጣው እና ፍርሃቱም የመጀመሪያው ጨዋታ ላይ እንዳንጸጸት ዛሬስ በሳንቲያጎ ፔርናቦ በሚሊደርስ በሚችለው ነገር ሚል እኔ ከአሁን አንዳንዴ ከሲቲ አካባቢ መተሰማውም ነበር የሆነ ዲፊቲስት የሚመስል ነገር እድል ስለሰጧቸው ነው እድል ስለሰጧቸው ነው እድል ከሰጠው ደግሞ ካረም ቤንዜማ ያለው ቡድን ነው ሞድሪች ያለው ካረም ቤንዜማ ያለው ዛሬ 600ኛ ጨዋታውን የሚያደርገው 42 ጎሎች አስቆጥሯል 13 አሲስቶች አሉት በ10 የቻምፒየንስ ሊግ ጨዋታ 14 ጎሎች አስቆጥሯል የተለየ ሲዝን ላይ ነው ያለው ደግሞ አሁን ከላሊጋ ድላቸው ሞቀታ ጋርም ነው ያሉት አሰልጣኙ ራስ ይደንሱ አላያቸውም ሲጋር እንትን እያሉ ራሳቸው የሆነች የቪኒሺየስ ዩኒየርን መነጽር ተውሰው ለተወሰነ ሰከንድ እና ከዛ አይነት የፈንጠዚያ ስሜት ነው ወደዚህ ጨዋታ የሚመጡት ሜዳ ውስጥ ግን ለሪያል ማድሪድ ቀላል ነገር አይደለም አሁን እሳቸው ሪስኮችን ወስዳለን ብለዋል ሪስክ በወሰድክ ቁጥር በአግባቡ የሚቀጣ አይነት ቡድን ነው ማንቸስተር ሲቲ ያለ ጥርጥር ጎል ብታስቆጥርበት የሚያስቆጥር ረጋጋት ከቻለ ደግሞ ምንም ነገር ማድረግ የሚችል ማንቸስተር ሲቲ የኳሊቲ ልዩነት ማከናቸዋል እኔ እንትን ውስጥ የሚገቡ ይመስላል በማድሪድ በሲቲ ልክ እኮ መሮጥ እንደማይችሉ ተመልክተናል እኮ ሲቲ በሁሉም ነገር ግራ ጋብቷቸዋል ይሄ ደግሞ በእንግሊዝና በስፔን ቡድኖች መሃል የታየ ፊዚካሊቲ ልዩነት አለ በተደጋጋሚ በብዙ ጨዋታዎች በቅርብ ጊዜ ያየነው ሁለት ፉልባኮቻቸው ይመለሳሉ ዛሬ ለማድሪድም ወሳኝ ተጫዋች ይመለሳል ብለ ካሴሚሮ ካሴ ይመለሳል እሱ ያለ የቀደሙትን አይነት የውድድር ዘመን ነት በቃቱ ላይ አይደለም ያለው ግን የመጀመሪያው ጨዋታ ላይ ቶኒ ክሩስን እዛ ቦታ ላይ ከመታጫውት ምንም ጥያቄ የለውም በዛ ቦታ አሳቸው እንዲያውም ክረምት ላይ እንደነበር ያሉት ካሴሚሮን ኮል ታስፈርማት ይችላል ኤሚቴትም ልታረጋጓት ይችላል ምክንያቱም የካሴሚሮን የተጫዋች ዓለም ላይ አሁን የለም ሚል አስተያየት ነበር ይሰጡስና እኔም ያለ አይመስለኝም በሱ ታይፕ ማለት ነው ካንቴ ሌላ አይነት ተጫዋች ነው ሌሎችም ሌላ አይነት ተጫዋች ናቸውና እሱም ይመለስላቸዋል ዎከር ለሳምንታት አልተጫወተም ምን ያህል ይጠቅማቸዋል አላቅም ታሪክ ለሪያል ማድሪድ ጥቅም ይሰጣል ካልን ለሪያል ማድሪድ ግን የራሱ ደግሞ ተጽዕኖ አለው ሪያል ማድሪድ በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ የመጀመሪያውን ጨዋታ ከተሸነፈ ሁለተኛውን ጨዋታ ቀልብሶ ያቀርብ በስምንት የተለያዩ አጋጣሚዎች ይሄ ሆኖበታል ስለዚህ የታሪክ ጉዳይ ካነሳን ሁሉም ነገር ደግሞ በታሪክም ቢሆን ለሪያል ማድሪድ ያደላል ማለት አይደል አድማጮቻችን ስለደመጣችሁ በጣም